내지. እንዴት አለሽ ማዬ? እንኳን ወደ ቤት ተመለስክ ነጂ። አመሰግናለሁ ማዬ። አባዬ እንዴት አለህ? ነጂብ ደህና ነህ? ነጂብ እግዚአብሔር ይመስገን ደህና ነኝ። እንዴት ይዙሃል? ካህኑስ እንዴት ናቸው? ከካህኑ ጋር እንደነበርኩ እንዴት አወቅ? አይ አንተ እንደሆን ከቤተ ክርስቲያን ሌላ ወዴትም አትሄድም። ተባረክ ልጄ፣ እግዚአብሔር ይባርክህ። ነጂብ እኔ አባትህንም አትዘንጋ፣ እድሜ እየገፋ ነው፣ ጤናዬም እየታወከ ነው። አንተ እኮ ነህ ደጋፌ ነጂብ። እድሜን ያርዝመው አባዬ።